ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ከትላንት ወዲያ ጀምሮ በተለያዩ የምግብ ነገሮች ላይና መድኃኒቶች ላይ ያልታሰበ አሰሳ በማድረግ ያጋለጠ ይገኛልና እነዚህ መድኃኒትም የሆኑ የምግብ ምርቶች የሚገባቸውን ያህል እይታ ያገኙ አይመስለንም ማለት እንግዲህ እነዚህ ነገሮች ለጤና ጠንቅ ከመሆናቸው አንጻር የመላው ኢትዮጵያዊ ሊያቃቸው የሚገባ ጠንቆች ናቸው ብለን እናስባለንና ከፌስቡክ ፔጃቸውም ካሉ ፖስቶቻቸው እንደምንረዳው ያለው የተመልካች ቁጥር የሚገባውን አይደለምና እንግዲህ በተቻለ መጠን እኛም ሁላችንም የሚገባንን በማድረግ በማጋለጥ ሼር በማድረግ ወዳጆቻችንን ኢትዮጵያውያንን እንድንከላከል ነው እንግዲህ ይሄንን ቪዲዮ እንድሰራ ያነሳሳኝ እና የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን የአምራች ድርጅቶቻቸው አድራሻ ምንጫቸው የማይታወቁ እንዲሁም የብቃት ማረጋገጫ ምንም አይነት ማረጋገጫ የሌላቸው የምግብ ምርቶች ገበያ ላይ የዋሉ መሆኑን በተደረገው የገበያ ቅኝት መገኘቱን አስተውቋልና ባለስልጣን መስሪያ ቤቱ በአዲስ አበባ ከተማ በተለያዩ ድርጅቶች ተመርተው ወደ ገበያ በተሰራጩ ምርቶች ላይ በተደረገ የገበያ ቅኝት በብሔራዊ ደረጃ የተቀመጠውን መስፈርት ምንም ያላሟሉ ምንም አይነት ገላጭ ጽሑፍ የሌላቸው የአምራች አድራሻና መለያ ቁጥር የሌላቸው የህፃናት ምግብ እንግዲህ አስቡት የህፃናት ምግብ እንግዲህ ቪዲዮ ላይ እንደምታዩት ከስድስት ወር ጀምሮ እንደው እንዲበሉ ተብሎ የተዘጋጁ ናቸው እነዚህ ጠንቅ ለህፃን እንደዚህ አይነት ምግብ የሚያዘጋጅ ሰው ምን አይነት ሞራል እንዳለው በጣም በጣም አሳፋሪ ተግባር የህፃናት ምግቦች አሉ በጣም ብዙ የህፃናት ምግቦች እንግዲህ ይሄንን ማጋለጥ እንደው ትውልድንም እንደማዳን የሚቆጠር ተግባር ነው እነቱን ለመናገርና ሰው የህፃናት ምግብ ደረጃ ላይ ሄዶ ያልሆነ ነገር ማምረት ለገንዘብ የገንዘብ ሱስ የገንዘብ ፍቅር ያለው ትልቅ በጣም አሳፋሪ ሰይጣናዊ ተግባር ነው እነቱን ለመናገር እና ከነዚህ ምርቶች ውስጥ የህፃናት ምግብ አለ የለውዝ ቅቤ አለ የምግብ ዘይት አለ የምግብ ጨውና ማር አለ ገበያ ላይ መገኘታቸው በተደረገው የቁጥጥር ስራ የተገኘ ሲሆን ባለስልጣን አስተዳዳሪው እርምጃ መውሰዱ ተሰምቷል በመሆኑም ህብረተሰቡ ከታች ስማቸው የተገለጹትን የህፃናት ምግብ የለውዝ ቅቤ የምግብ ዘይትና የምግብ ጨውና ማር ምርቶች እንዳይጠቀማቸው ያሳሰበ ተመሳሳይ ምርቶች በሌሎች አካባቢ የመገበያያ ስፍራዎች ሊኖሩ ስለሚችሉ ህብረተሰቡ በአቅራቢያው ለሚገኝ የጤና ተቆጣጣሪ ለፖሊስ አካላት ወይም በፌደራል ደረጃ ለባለስልጣን መስሪያ ቤቱ በነጻ ስልክ መስመር 8482 በነጻ ስልክ መስመር 8482 በመጠቆም እንዲያሳውቅ ጠይቋል። በማያያዝም የክልል ተቆጣጣሪዎችና በየደረጃው የሚገኙ የቁጥጥር አካላት ምርቶቹን ከገበያ ላይ በአፋጣኝ የመሰብሰብ ስራው እንዲሰራ ባለስልጣን መስሪያ ቤቱ ጥሪውን አቅርቧል። እነዚህ የምግብ የተሳሳቱ የማይሆኑ የምግብ አይነቶች እንግዲህ ከህፃናት ምግብ ውስጥ 10 የሚሆኑ አሉ። ፍቅር ምጥን የሚባል ምግብ አለ። ማስ የህፃናት ምግብ፣ ተወዳጅ ኃይል ሰጪና ገንቢ የህፃናት ምግብ፣ ስሚ የህፃናት ምጥን ገንፎ፣ ፋሚሊ ኃይል ሰጪና ገንቢ የህፃናት ምግብ፣ አባድር ሂሩት ህፃናት ሂሩት ባልትና፣ አዩ ለልጆች የተዘጋጀ ምጥን ምግብ ምቹ 100% ተፈጥሯዊ ይዘቱን የጠበቀ የህፃናት ምግብ ፍቅር ኖሪሽ ዩር ቤቢስ ፍቅር ህፃናት ምግብ ላይ በእውነት የትኛውም ዓለም ላይ በጣም ጥንቃቄ ከሚደረግባቸው ምርቶች መካከል የህፃናት ምግብ ናቸውና እንደዛ ደረጃ መከዱ በጣም ነው የሚያስፈራውና አባካቹ ይሄን ሼር አድርጉ ለሰዎች አሳውቁ ሁሉም ፎቶአቸውን እዚ ላይ የምታዩቸው ናቸው እንግዲህ ፖዝ ያረጋቹ ያቆማቹ እዩዋቸው እንደ ተባለው በ8482 ኢትዮጵያ ያላቹ ጠቁሙ አሳውቁና እንግዲህ ተገቢውን የሆነ ከገበያ ላይ እነዚህ ምርቶች እንዲነሱ ይደረግ እንግዲህ እነዚህ ነገሮች እንደሚመስለን በዋና ከተማው በአዲስ አበባ በተደረገ አሰሳ የተገኙ ይመስለናልና ያ እንግዲህ
ሌሎች ከተሞች ላይ ሌሎች የኢትዮጵያ ከተሞች ላይ መስራ ቤቱ በምን አይነት በዛ በክልል ደረጃ ያሉ መስራ ቤቶች አሰሳ ያረጉ ይሆንና ይሁን የሚታወቅ ነገር የለም ግን የሚቀጥል ይመስለናልና በጣም ብዙ ናቸው ወደ 34 የሚሆኑ የህፃናትም የለውዝ የጨው የማር ምርቶች አሉ ከዛ በተጨማሪ ባለፈው ሳምንትም እንደዚሁ የአቼቶ ምርቶችን አሳውቋል ነሱም ፎቶአቸው እዚህ ላይ አለ ታያዋቸዋላችሁ ከዛ በተጨማሪ ደግሞ ባለፈው ሳምንት እንደዚሁ ከሶስት ቀን በፊት በማለት በሚቻል ሁኔታ ከ4.2 ሚሊዮን ብር በላይ የሚገመት ህገወጥ መድኃኒት አገልግሎት ላይ ከመዋሉ በፊት በቁጥጥር ስር አውለውታል ይሄ አገልግሎት ላይ ያሉ መድኃኒቶች ናቸው እንግዲህ እንዴት አድርገው ራሱ አስቀምጠዋቸው እንደሆነ ቪዲዮ ምስሉ ላይ የምታዩት ነው እንደው ከምንድነው ከመሬት ስር ነው እንግዲህ ሲያከማቹዋቸው የነበሩት እና ይሄ ሌብነቱ የገንዘብ ወዳድነቱ ገንዘብ አፍቃሪነቱ ሌላ ደረጃ ሌላ ሌቭል ላይ ደርሷል በጣም አስፈሪ የሆነ ይመስለናልና እንግዲህ ይሄን ነገር አስተላልፉ እነዚህን ምርቶች ሁሉም ሰው ይወቃቸው ይያቸው እንደ ድጋሚ ደግሞ አለው 84 82 ላይ ደግሞ የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን አጭር መልእክት ማሰላለፊያ ቁጥር ነው በዛ ደግሞ የተናገሩ ሁሉም ሰው ግዴታውን ይወጣ እኛም ግዴታችንን እንወጣ ብለን ነው እንግዲህ ይሄንን ኢንፎርሜሽን ይዘን የቀረብነው በቂ ኢንፎርሜሽን ያቀረብን ይመስለናል ከዚህም በላይ ሌላ ነገሮች ካሉ ደግሞ እንደዚሁ እየተከታተልን እናቀርባለን ፌስቡክ ገጻቸውን እዩት ማለት እንግዲህ እኛም ብንስት እናንተም በአጋጣሚ ፌስቡክ ላይ ልታያቸው የምትችሉበት አጋጣሚ እንዲኖር በጣም ብዙ ኢንፎርሜሽን ፌስቡካቸው ላይ ሼር ያደርጋሉና ላይክ አድርጉና ተከተሏቸው ፌስቡክ ላይ እና መረጃዎችንም እዛ ላይ ማግኘት ለምትችሉ ቀጥተኛ መረጃ ወዲያው እንደወጣ በተኩሱ ማለት ነው እንግዲህ ላላዩ ነው ይሄንን ያቀረብን ያለ ነው ይሄንን ቪዲዮ ሼር አድርጉ ላይክ አድርጉ እና ያው ዜግነት ግዴታችንን እንወጣ ለማለት ነው በተረፈ እናመሰግናለን በሚቀጥለው ዜና እስክንገናኝ ሰላም EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል Subscribe, Comment, Share በማድረግ ቤተሰብ ሁኑ እናመሰግናለን